በአንድ ቀን እስከ 300 አንድ ጊዜ ጣራ ከዛም በላይ በታረደበት ጊዜ እኮ ሰው ታረደብ ይአለቅ እንዴት እንዲሆናል ብሎ እኮ መግለጫ እኮ መንግስት አስ አንድ ወቱ ነው የዘገው አንዴ በመንጫ አንዴ በምን ይሄ ጣላት ነው ቢህዝ ዲፖዚት ምንድነው ይሄንኑ የውሃ ታሪክ ለመድገም ነው ወይንስ ምንድነው ነው አጀንዳ ሊቀርጽ የሚገባው ባለቤት ህዝብ ነው የኢትዮጵያ ህዝብ ነው መንግስት አይደለም መንግስት እንደ ባይተዋር ነው ህዝብ ራስን መከታለ በቃ በራስ ታጥቅና ተዘጋጃለ ኃይል የለኝም አቅም የለኝም ብሎ አለ ህዝብ እኮ ሀገሩን ሊያስጥልኮ ብሎ ተነሳ አንድ የረጭ አደረገውና አስተኛው መጀመሪያችን ሀገር የሚመራት የኔ ህዝብ ብሎ የሚመራ አለው መሪ አለው ወይ ነው የህዝብ እረኛ የሆነ መሪ መንግስት አለ ወይ ነው ትልቁ መታየት መቻል አለበት ብዙ ተማጽነናል ዶክተር አብይን እንደው በሚያምኑት ጌታ ኢየሱስ ክርስቶስ ብለ ነው ኢትዮጵያችን መጨረሻ ደረጃ ላይ ያለናለች ስለዚህ ሊበታትኗት ካስቡ ካልሆነ በስተቀር የዜጎች ደህንነት መጠበቅ ካልቻለ ሞትና አለቅን መንግስት ወይ ደረሰልን እየተባለ ለአንድ ዜጋ እኮ ክብር ሊሰጥ እኮ ይገባል ህይወት እኮ ነው መጀመሪያ መሪ ማለት እኮ የሰው ሀብት የሚያለማ ሊሆን ይገባል ለሰው ክብር ሊሰጥ ይገባል በአገር ውስጥ አይደለም በውጭ ያሉት በሙሉ ሆ ብለው ድጋፋቸውን ሰጡ ይሄን በሙሉ በአንድ ጊዜ ኖ ሞር እየተባለ ሲጮህ የነበሩትን በሙሉ በአንድ ጊዜ ገለበጠ የኢትዮጵያ ሞራል ተነክቶ ነው ያለው ሞራሉ ሊነካ ይገባል በአገር ጉዳይ ግን አልተኛም አሁንም ቢሆን ሆ ብሎ ሊነሳ ይገባል መንግስት ወይ ና ወደ ቅፋችን ብሎ ሊለው ይገባል መንግስትን ይሄ ችግር ሊፈታ የሚችለው በማህበረሰብ ነው የፖለቲካ ፓርቲዎች ጉዳይ አይደለም ፖለቲካ ፓርቲዎች ኢትዮጵያን ጉዳይ የሚገቡበት ከሆነ ማጥ ውስጥ ነው የሚከቷት እኮ ገበሬው የበለጠ እኮ የበሰለ እኮ ነው ስለ ኢትዮጵያ እኮ የሀገርን ጥቅም ስለሚያውቅ ነው በአንድ ጊዜ ተነስ ብሎ በሚባልበት ሳቅሌ ማቄ ሳይል እኮ እኔ ቤተሰብ እየተወቀጠ ቤተሰቦቼ ለምሳሌ እየተወቀጡ ዝም እኔ የምል ከሆነ ይኖት የኔ ውክልና ለቤተሰቦቼ ምንድን ነው ነው ጤና ይስጥልኝ የተከበራችሁ የኛ ቴሌቪዥን ቤተሰቦች እንደምን አላችሁ? ከየኛ ቴሌቪዥን በወቅታዊ ሀገራዊ ጉዳዮች ዙሪያ ሐሳቦች የሚቀርቡበት የኛ መድረክ የተሰኘው ፕሮግራማችን እነሆ ተጀምሯል። ፕሮግራሙን በማዘጋጀት እና በመምራት ወደናንተ የማደርሰው ጌትነት አሻግሬ ነኝ። እንግዲህ ለዛሬው አንድ ጥቁር እንግዳ ጋብዘናል። ቤታችን እስከዛሬ የመጣው ያቁም እንግዲህ ከሳቸው ጋር በብሔራዊ የምክክር አጀንዳችን ዙሪያ ሐሳቦችን ያነሱልናል። እሳቸው የብሔራዊ መግባባት ለአንድነትና ሰላም የኢትዮጵያ የእናት ኢትዮጵያ ማህበር ዋና ኃላፊ ናቸው። የሰላም አምባሳደር ፈንታውን ብርሃኑ ናቸው። እንግዲህ ከሳቸው ጋር በቀደም እንዳነሳውላችሁ በብሔራዊ የምክክር ጉዳይ ሐሳቦችን ያነሳነ መንግስት ለብሔራዊ ምክክሩ ቁርጠኛ ነው ወይ? ከመንግስት በተጨማሪ ያሉ ሌሎች ተሳታፊ አካላቶችስ ቁርጠኝነታቸው ምን ያክል ነው በሚለው ዙሪያ ሐሳቦችን ወደናንተ የምናደርሳችሁ ሆናል። አብራችሁን ቆዩ። የሰላም አምባሳደር ፈንታውን ብርሃኑ እንኳን ወደ ስቱዲዮአችን በሰላም መጡ። እንኳን ደህና ቆያችሁ። መልካም አምባሳደር እንግዲህ እንደምናቀው እኛ ሀገር ላይ ብዙ ችግሮቻችን ይሄ ነው ተብሎ ምን ዘረዝራቸው አይደሉም። አሁን በዋናነት እንደናንተ አይነት ሰዎች ማህበሮችን በማቋቋም ብዙ ስራዎች እየሰሩ ነው። ከዚህም አንዱ ብሔራዊ መግባባት ለአንድነትና ሰላም የእናት ኢትዮጵያ ማህበር ተጠቃሽ ነውና እስኪ እንደው ስለ ማህበሩ አንዳንድ ነገሮች መረጃዎችን ያካፍሉን። አሁን በምን ሁኔታ ይገኛል? እንዴት ነበር አጀማመሩ ከሚለው ጀምረን ማህበሩ እኛ ቀደም ሲል በዚሁ በርቀ ሰላም ዙሪያ ላይ ሌላ ተቋም ስያሜ ነበረን። የመግባባት ለአንድነትና ለሰላም ማህበር በሚል እዛ በፍዳችን ስናይ ነው በህዋት ወቅት ውስጥ ያለፍ ነው። የሚቻለን ያህል ሰርተናል። እዚህ ለምሳሌ ያህል ኦርቶዶክስ ተዋህዶ ሁለት ሲኖዶስ ያንን ለማስታረቅና የሙስሊሙንም ሁለት ቦታ የተከፈለውን እነ ኡስታዝ አወከር ያንንም ሽምግልና እያደራጀን ከሁለቱም ከሃይማኖት አባቶች ለሁለት ዓመት ያህል ሁለቱንም ፓራሌሊ ይዘን እየተጓዘን ለፍተናል። ሌላው ተጽዕኖ አድራጊ የአገር ሽማግሌዎችን ማቋቋም ነው። ለዚህም ደግሞ ተጽዕኖ ሊያደርጉ የሚችሉ የፖለቲካ ፓርቲዎች የባለድርሻ አካላትን እና ታዋቂ ምሁራኖችን እነዚህን ወደ አንድ አካል አምጥቶ በአገር አቀፍ ደረጃ አንድ ወጥ የሆነ ተጽዕኖ የሚያደርግ ኃይል የወጣቱ ትግል በተናጠል ያለውን በአንድነት ሆኖ ወደ መንግስት ሊያቀርብ የሚችለውን ህዝባዊ ጥያቄዎች ይቀርባሉ። መንግስት ፈቃደኛ ባይሆን ደግሞ
ተጽዕኖ የማድረግ ወጥ ሆነ ትዛዝ ባንድ ትዛዝ አንድ ጊዜ ኢትዮጵያ ውስጥ መስራት የሚችለው ነገር ተጽዕኖ የማድረግ እንቅስቃሴዎችን ትግሉን በህዝባዊ ትግል ያን ለማድረግ በሚል ፖለቲካ ፓርቲዎችንም አደራጅተና ባለድርሻ አካላትንም የሃይማኖት ተቋማቶችንም እነሱንም አደራጅተን ይሄ ምንድነው በበጎ ስራኛ በማሰብ ነው። እንደው የእናት ኢትዮጵያ በመሃል ገባው የእናት ኢትዮጵያ ማህበር አሁን ላይ በምን ሁኔታ ይገኛል? እንደው የመጣበት መንገድ ቀንጨብ አድርጎ አስረድተውናል። አሁን ላይ በምን ይገኛል? ወደፊትስ? አሁን እየሰራን ያለ ነው ያው ኦሬዲ እንግሊሽ ጥሩ ሁኔታኛ ምንድነው አሁን በተለይ በዚህ የህልውናው ትግል ነው እኛ ላይሰንስ ካወጣን በኋላ የህልውናው ትግል ሁሉንም ወደ አንድ እንት ሁኔታ ሰብስቦታል። መንግስት ወደዚህ ሲመጡ እንግዲህ የሽግግሩ ወቅቱ እንበለው ያው አሽጋግራሉ ብሎ ያው ዶክተር አብይ ባለው መሰረት ሙሉ ድጋፍ ሰጥተናል። እኛ አንደበትና ቃለ እግዚአብሔር ከአንደበቱ የሚያንቆረቆሩ ያን በመስማት ነው ኢትዮጵያ ንጽህ አዲስ አበባ ውስጥ ህዝቡ በሙሉ በትብብር ድጋፍ እንዲሰጥ በኩላችን ብዙ ጥረናል። እናት ኢትዮጵያ ማለት የኢትዮጵያ ህዝብ ነው፣ ሁሉም ባለቤቱ ነው። ለነጻነት ነው፣ ለዲሞክራሲ ነው፣ እናት ሀገሩ ለመረከብ ነው። በቃ ተልቁ ፋይናል ግቡ ምንድነው? ህዝባዊ ዲሞክራሲያዊ መንግስት ለመመስረት ነው። የኢትዮጵያ ለ60 አመት ሲታገለ የኖረው ይሄን መንግስት ለመመስረት ነው። የኔ የሚለውን መንግስት ለመመስረት ነው። ሌላ ነገር ምንም ነገር የለም። ሁሉም ባለቤት ነው። ሁሉም ሊሰራው ይገባል። አንዳንድ ጊዜ እንደ ባይተዋር ራስ አድርገው እንደ ግል ተቋም አድርገው ያለው አይደለም። እናት ኢትዮጵያ ሀገር ናት። እቺ ሀገር ለሱ ህዝብ ለራሱ የሚበጀው ራሱ ነው የሚያውቀው። ከህዝብ በላይ እውቀት ያለው ማንም የለም። ስለዚህ ይህ በአጋጣሚ የህልውና ጦርነት ደግሞ ህዝቡን ወደ አንድ እንትን ሰብሰብ በማድረጉ እጅግ ትልቅ ጎል ነው። ያም አጋጣሚ ደግሞ መንግስትም ሰብሰብ ብሎ የብሔራዊ መግባባት የዛን ጊዜ ነው እኛ ታሳቢ ያደረግነው። የመጀመሪያ ላይ ምርጫ ከመግባቱ በፊት ያን ያስበዋል ከሚል አኳያ እኛ ግምት ውስጥ ከተን ነበረ። ያው የጦርነቱ ሁኔታ ኮሮናው ምንም አላል ምስቅልቅል በሆነበት አይነት ሁኔታ ውስጥ መንግስት ወደ ምርጫው ከመግባቱ በፊት ምርጫውን እንዳይገባ ብዙ ተማጽነናል። ዶክተር አብይን እንደው በሚያምኑት ጌታ ኢየሱስ ክርስቶስ ብለን ነው ኢትዮጵያችን መጨረሻ ደረ ያለናል። ስለዚህ ሊበታትኗት ካስቡ ካልሆነ በስተቀር ምርጫ ውስጥ እንዳይገቡ በቃ። ስለዚህ ኢትዮጵያ ለሁላችንም ታስፈልገናለች በሚል ደብዳቤ ጽፈናል። የእናት ኢትዮጵያ የልማት የሰላምና የአንድነት ማህበር ብዙ እስከዛሬም ብዙ ስራዎችን ሲሰሩ እንደነበረ ነው ያነሳችሁልኝ። እንደው በመጣችሁበት አሁን ደግሞ ይካሄዳል ተብሎ በተቋቋመው ይሄው የሀገራዊ የምክክር ኮሚሽን ውስጥ ኮሚሽኑ አባላት የሆኑት የሚመሩት 11 አባላቶች ተመርጠዋል። ኮሚሽነሮች ወደ በኋላ እናነሳዋለን። ይሄንም ግን እንደው ከዛ በፊት በእርሶ እይታ ወይም እንደናንተ እንደ ማህበር ስትገመገሙት መንግስት ለብሔራዊ ውይይቱ ቁርጠኝነት አለው ወይ? ካለውስ ምን ያክል ቁርጠኝነት አለው? ምን ያክል ነው ቁርጠኝነቱ የሚለው እንደው እንዴት ትገመግሙታላችሁ? ብሔራዊ ውይይቱ ወሳኝ ነው፣ ያስፈልጋል። የትኛው እንኳን እሱ ግጭት የተፈጠረበትም እንኳን ኢንፋይናሊ ያው በውይይት ነው፣ በድርድር አለም በውይይት ነው መጨረሻ ላይ ሊቀረፍ የሚችለው ከመሰረቱ። ይሄ በገለልተኛ አካሎች ነው። በአጋጣሚ መድረኩ ላይ ሌሎችን እኛም ከኤጀንሲያችን ኤጀንሲው ፍቃድ ሰጪው አካል እንድገኝ አድርጎኝ ተገኝቼ ነበር። እኔም በስፍራው ላይ ነበርኩ። እዛ ውይይት ላይ እንዲሁም ከነበሩት ከግማሽ ያላነሱ የፓርላማ አባሎች ነበሩ። ፓርላማው ተዋይቶበታል በሚል ገለጻ ተደርጓል። ተመልሰውም እዚህ ራሳችሁን አስተዋውቁ የመጣችሁበትን በሚባልበት ሰዓት እኔ ከሌ ከሌን ከፓርላማ ምናምን እኔ ከሌ ከሌን ከፓርላማ እዛም ተዋይተው እዚህም እንደገና ሌሎች ነጻ የሆኑ ሰዎች ተሳትፎ እንኳን አስተያየታቸውን እንዳይሰጡ የማጨናነቅ ስራዎችን የአይነት ሁኔታዎች ነበረ። ሌላው ደግሞ ውይይቱ እታች ህዝቡ ጋር ይወርዳል በሚል ጥያቄዎች ቀርበው ህዝቡ ጋር ይወርድም በውክልና ነዋል። ይሄ ውክልና የታወቀ ነው። ምን ብልጽግና አባሎቻቸውን ነው፣ ሌላ ምንም ነገር መንግስት የፈቀዳቸውን ነው። ህዝብ ባለቤቱ ህዝብ ካልተዋል ባለቤቱ ህዝብ አጀንዳ ሊቀርጽ የሚገባው ባለቤቱ ህዝብ ነው፣ የኢትዮጵያ ህዝብ ነው፣ መንግስት አይደለም። ስለዚህ በዚህ ውይይቱ ላይ ምን አጀንዳ መቅረብ አለበት በሚል ህዝብ ሊጠየቅ ይገባል። ህዝብ ከዛ በኋላ የራሱን ወኪል ሊሰጥ የሚችለው ህዝብ ነው እንጂ መንግስት በራሱ ፍቃድ ያንን እነዛ 11 ሚኒስትር እንደማለት እኮ ነው የሚሾሙት ኮሚሽነሮቹ። ዛሬ ስንት የተራበ ህዝብ አለ አይደል? ለእነሱም ቢቀልብ አይሻልም? ለእነሱ ደሞዝ እንትን ከሚል ይልቅ ይሄ ምንድነው? ስልጣን ማራዘሚያ ነው። ይሄ የመንግስትን ስልጣን ለማራዘም እስኮ ካልሆነ ድረስ ምንም ነገ የትም ከግብ የሚደርስ ነገር የለም።
የርቀ ሰላም ኮሚሽን ነበር የማንነትና የድንበር ኮሚሽን ነበር የትም አልደረሱም እነሱም ቢሆኑ እንደው ምናልባት ያሁኑ እንግዲህ ገና ወደ ስራ አልተገባም ምናልባት እንደው ከዚህ በፊት ባየናቸው በሄርነባቸው በድንበር ኮሚሽን ይሄው የርቀ ሰላም ኮሚሽን ምን ሰራ በሚለው ከዛ እርሱ አሁን አይሰራም የሚሉት ከዛ እስከዛሬ ከመጣንበት ሂደት አንጻር አይተውት ነውና ምናልባት አሁን መንግስት ፍቃደኛ ነኝ ለመነጋገር የሚል ንግግሮችን በተደጋጋሚ ይገልጻልና በምን እርግጠኛ መሆን ይችላል እንደማይሰራ መች ተጀምሮ አየነው ከሚለው ኑ እሺ ሂደቶቹ አንድ ከሄደ ትልቁ ዋናው ነጥብ ለምሳሌ ምንድነው ህዝብ ጉዳዩ ስልጣን ጉዳይ ላይ ነው በቃ መጀመሪያችን ሀገር የሚመራት የኔ ህዝብ ብሎ የሚመራ አለው መሪ አለው ወይ ነው የህዝብ እረኛ የሆነ መሪ መንግስት አለው ወይ ነው ትልቁ መታየት መቻል አለበት የህልውና ጦርነት እኮ መነሻው ምንድነው ነው ህዋት እንዴት አድርጎ ሊወር ይችላል አንድን ሀገር ሀገር እኮ ነው እሷ ክልልናት ወይም ክፍለ ሀገር እንደማለት ናት ስለዚህ ያ እንዴት አድርጎ ሀገርን የሚያክል ነገር ሊወር ይችላል ያ ከመሆኑ ከመፈጠር ከወረራው በፊትስ በየጊዜው ነው ያው ስልጣኑ ዶክተር አብይ ከተቆጣጠሩት በኋላ እኮ በየጊዜው ከገለጽ ነበር በቁጥጥር ስር እንዲውሉ እየተባለ በየጊዜው ነው የሚጮት በኋላ ላይ ጭራሽ ተሰው ገብተው ወታደር የማስፋት አይነትይታ ትጥቆችን የመዘጋጀት አይነትይታ ያው ሁኔታ ወታደራዊ ስልጣናቸው ምን ሁሉ ሲደረጉ መንግስቱ ምን ያደረክን እየተባለ ብዙ ተባለ ተጮህ እስከ መጨረሻው አሳደረስ ያን እርምጃ ከመወሰዳቸው በፊት ከወታደራዊ ደህነት እኮ አለ ወታደራዊ ደህነት ምንድነው ያገኘው ኢንፎርሜሽን ያ የሰሜን እዝ ወታደር ከመመታቱ በፊት የደህነቶች አሉ ደህነ ሰራተኛ አለ ወታደራዊ ደህነት ስለዚህ በዛ ለመከላከል እንዴት አልቻሉ ስለዚህ የመንግስት ቸልተኝነት ነው በነገራችን ላይ እዚ ላይ መንግስት የሚደነቅበት አንድ ባህሪ ብሎ ሰዎች የሚያነሱታል ህወሓቶች ጠቅላይ ሚኒስተሩ እንዲያዙ ሲሉ ብዙ ነገር ወታደራዊ ትርኢት ሲያሳዩ ሳምንት በሳምንት ወታደራዊ ትርኢት ሲያሳዩ መንግስት ግን አሁንም እጁን ለሰላም ይዘረጋበት ለሰላም እስከመጨረሻው እንጥብጣብ ሄደበትን የሚያሳይ ነው ተብሎ የሚገለጽበት መንገድ አለና ያ ህማኖት አባቶች ሽማግሌ ተልከዋል እናቶች ሳይቀሩ ተንበርክከው ለምነዋል እስከዚህ ደረጃ የታገሰበት ሂደት ነው እንዴ ይሄ እንደ መልካም ነገር አይታይም ነበር ወይ ምናልባት እንደው ጥፋተኝነቱ ከህወሓት አይደለም ወይ መንግስት ምን አረገ እዚህ ላይ ሚል ያስነሳል እዚህ ጋር እንኳን የነሱ በቀጥታ ነው እንዴ ትጥቃቸውን እስከማሳየት ነው የወታደራቸውን ኃይል በስቴዲየም ውስጥ ሞልተው ነው ያላቸውን መሰራ እንትኖችን በሙሉ ሲያሳዩ የነበሩት ያን ያህል ሲሆን እንኳን ህወሓት ቀርቶ ጎረቤት ሀገር ሱዳን እንኳን አዲስ ዘመናዊ መሳሪያ በመጣ ልዩ ዝግጅት ስልጣናቸው በሚያደርጉት አረ መንግስቱ የተጠንቀቀ ቅድመ ዝግጅት አድርግ ብዙ ተባለ እንደ ጎረቤት ሀገር ቋንተ ወዳጅ ብትሆንም እኮ ወታደራው ኃይሉን በሚያሰፋበት ሰዓት ልትጠነቀቅ ይገባል የራስንም ኃይል ልታዘጋጅ ይገባል ሰሜን እስተ መጣ ባዶ ነው ኢትዮጵያ ውስጥ ከዛ በኋላ በስንት መከራ ነው ተሰባስቦ የአፋርና የአማራው ልዩ ኃይሎች ባይኖሩ ፋኖ ባይኖር ኖሮ ያ ድል አይገኝም ነበር ስለዚህ መንግስት የራሱን ዝግጅት አድርግም ነበር ይልቁንስ ከኢትዮጵያ ወታደር ይልቅ ከግማሽ ሚሊዮን በላይ የኦዴፓ ወታደሮች ናቸው ያሉት ልዩ ኃይሎች ምን ያደርጋል ለማን የኢትዮጵያንም ዝም ያስጥሉ ናቸው ካስጣሉ ለምን አላስጣሉም እነዛን ብርግ አድርጎ ለምን ወደ ውጊያ የሰለጠኑ ሰራዊቶች ልዩ ኮማንዶች ሁሉ ሰልጥነዋል ስለዚህ ለምን ፈጥኖ ለመከላከል በእነሱ ለምን አላደረገው ልዩ ዲፖዚት ምንድነው ይሄንኑ የህወሓት ታሪክ ለመድገም ነው ወይንስ ምንድነው ነው መታየት ያለበት ስለዚህ እኛ የቀድም የመንግስት ዝግጅት ለምንም ነገር አልነበረም ነው ስለዚህ ያ ለጥቃት ተዳረገን ግን ለሰላም እጁን የዘረጋበት መንገድ እስከመጨረሻው እንትን ብሏል አሟጦ እንትን ብሏል ግን ውሳኔ ተሰጥቶ ነበር ውሳኔው በጥሰት ነው ኢንፋይናሊ ያገር ሽማግሌዎች የሃይማኖት አባት ሜዳቸው መልካም ነው ማሳየት እጅግ በጣም እስከመጨረሻ ድረስ የህዝብን ውሳኔ ጥሶም ቢሆን ለበጎ ነው እግዚአብሔር የሚወደውን ስራ ለመስራት ነው በቃ ለመመለስ ነው እነሱ ቤተሰብ ናቸው አንድ ደም ነው ሁሉም አንድ ቤተሰብ ነው ስለዚህ ያ ሙከራቸው እጅግ በጣም ያ የሚያስደንቅ ነው ግን ያ የትኛውንም ጉዞ ስትጓዝ አንተ ራስህን ልትገነባ ይገባል ቅድመ ዝግጅት ልታደርግ ይገባል የኢትዮጵያ ህዝብ ራሱን እንዲዘጋጅ ያስፈልጋል ዛሬ ህዝብ ወራሪውን ኃይል በመለሱን ፋኖን ስንመለከት ኢመደበኛ እስከመባል ድረስ ዛሬ ባለውለታ ነበር ፋኖ ቄሮች ነበር ቄሮች ያ ሁሉ ሲታገል ነጻነት የነበረው እስር ቤት ነው ዛሬ በ10 ሺህ የሚቆጠሩ ያሉት የነጻነት ታጋዮች ስለዚህ እንዲህ አይነት ሁኔታ አለ ስለዚህ እንደው በጥቅሉ እንደናንተ ማህበርም ታዩታው መንግስት
ከመጣንበት አንጻር ለብሔራዊ ውይይቱ ቁርጠኛ አቋም የለውም እነተኛ ተነሳሽነት የለውም ብላችሁ ነው የምደመደሙት? ይሄ ለብሔራዊ ውይይቱ መጀመሪያ ኢትዮጵያን ያውቃታል ወይ ነው? አዎ ያውቃታል ወይ ነው ትልቁ ነጥብ። ለኢትዮጵያ ህዝብ የደህንነት ዋስትና ነው ወይ ነው የመንግስት ትልቁ ቁልፉ ስራው? ዜጎች በነጻነት ወጥ በሰላም ወጥተው እንዲገቡ ቤታቸው አምባገነንም እኮ የፈለከው ቢሆን እኮ የዜጎች ነጻነት ለሀገርና በዜጎች ጉዳይ ላይ ከየትኛው ማካል ጋር አይተራጠርም። ስለዚህ ይሄ ህዝብ ወጥቶ የሚገባበት አይነት ሁኔታው የሰው ልጅ እየታረደ ያለበት ሁኔታ ውስጥ ምን ያለ ነው። ስለዚህ ይህ ምንም ነገር ዋስትና በሌለበት አይነት ሁኔታ ቀደም ሲል ከውሃት ጋር መጀመሪያ በ15 ቀን ማለሞላ ጊዜ ውስጥ ነው 14 ቀን ነው ምናምን አመድ ሆኑ ተባለ ተጠናቀቀ ተባለ 6 ነው 8 ወር ቆይታ አድርገው እንደገና ጥላው ተመለሰው ባንድ የመጡና እነሱ ወረራ አደረጉ። ስለዚህ ይሄ ሁኔታ ሆኖ ሳለ መንግስት እንደ ባይተዋር ነው ህዝብ ራስን መከታለ በቃ በራስ ታጠቅና ተዘጋጃለ ኃይል የለኝም አቅም የለኝም ብሎ አለ። ምንም ባልሰለጠነ ኃይል ነው ዘመቻ የነበረው በዱላ ነው ሲገባ የነበረው። እስኪ በደንብ እንመለስበታለን ከዋናው አጀንዳችን እንዳንወጣ እንደው ስለዚህ ብሔራዊ ውይይቱ አሁን ምንድነው መሆን ያለበት ምትሉት እናንተ ምንድነው ሐሳባችሁ? ለምሳሌ አሁን አንስተውልኛል መንግስት ምንም ቁርጠኛ እውነተኛ የደረደረው የውይይት መንፈስም የለውም ለውይይቱም ለብሔራዊ ምክክሩም ቁርጠኛ አቋም እያሳየ አይደለም የሚል ሐሳብ ነው ያነሱልኝና ምንድነው መሆን ያለበት አሁን ምንድነው የግድ አሁን ይሄ ብሔራዊ ውይይት ያስፈልገናል ሀገር ከገባችበት ጭንቅ ለመውጣት ይሄ በብሔራዊ ጉዳዮቻችን ዙሪያ ተመካክረን አንድ ጭብጥ ላይ ለመድረስ በብዙ ጉዳዮቻችን ላይ ተመካክረን መፍትሄ ለማምጣት የግድ ብሔራዊ ውይይቱ ወሳኝ ነው በዚህ ሁሉም የሚያምነው ነው። ግን ምንድነው መሆን ያለበት እናንተ ሐሳብ ምንድነው ለይት የሚያደርገው? ይሄ ብሔራዊ ውይይቱ እኮ ጊዜ ሊስት የሚችል ነው እንደ ህዝብ ከሆነ ህዝብ መርጦ ሰሌክት አድርጎ ይስጥ የተወሰኑ ሰዎችን በቃ ትክክለኛ ውይይት ከሆነ እቺን አገር ለማስጣል ከሆነ ሁሉንም አጀንዳ ሊይዙ ይገባል። ከህዝብ የሚሰጣቸውን ይያዙ ነው ሊወጡ የሚገቡት። በቃ የህዝብ ጉዳይ ነው የሀገር ጉዳይ የህልውና ጉዳይ ነው የመንግስት የባለስልጣን ጉዳይ አይደለም እቺ ሀገር። ስለዚህ በዚህ መልኩ ነው መዘጋጀት መቻል ያለበት። ይሄም ደግሞ መፍጠን መቻል አለበት ሌት መሆን መቻል የለበትም። አሁን ትልቁ ነጥብ ምንድነው? ሀገር የት ነው ያለችው ነው በቃ ኢትዮጵያ ምን ላይ ነው ያለችው ነው። ይህንን መጀመሪያ ሉዓላዊነታችንን ማስጠበቅ ካልቻለ የዜጎች ደህንነት መጠበቅ ካልቻለ ሞትን አለቅን መንግስቱ ይደረሰልን እየተባለ ተጥቅ የለንም ሰጠን እየተባለ ራብን ተጠማን እያለ ዜጎች እየተሰደዱ ከኦሮሚያ ክልል ይወጣሉ። የታረደው ታርዶ ያመለጠው ወጥቶ ምንም ነገር መንግስት የሚያቸው ነገር የለም። ይሄው አራት ጊዜ ስደት ነው። አዲስ አበባ ቢገቡ ከአዲስ አበባ እንደ አርሲ ከዛ ተመለሰ ወደ ሰሜን ሸዋ እንደገና ደግሞ ወደ አርሲ እንዲህ አይነት ዜጎች ለአንድ ዜጋ እኮ ክብር ሊሰጥ እኮ ይገባል። ህይወት እኮ ነው መጀመሪያ። መሪ ማለት እኮ የሰው ሀብት የሚያለማ ሊሆን ይገባል። ለሰው ክብር ሊሰጥ ይገባል። አንድን ሰው እንዴት አድርጌ ማዳን መቻል አለብኝ? ለሰው ማሰብ ካልተቻለ እምን ወለ ነው? ሀገር ተወራ ነው ያለችው። ሱዳን እኮ ወራ ነው ያለችው። 2 ዓመቱ ይሄው ሊሞላ እኮ ነው። ስለዚህ እንዲህ አይነት ሁኔታ ውስጥ በምን አይነት መልኩ ነው ኢትዮጵያ መሸጋገር የሚችለው? ማን ከማን ጋር በምን አይነት መልኩ ነው ይህን ብሔራዊ መግባባት ለመጀመሪያ ለማምጣት? ህዝብ እኮ ሀገሩን ሊያስጥል እኮ ብሎ ተነሳ። አንድ የረጭ አደረገውና አስተኛው። ድርድር የለንም ተባለ። ፓርላማ የሰጠውን ውሳኔ የኢትዮጵያ ህዝብ በሙሉ አጸደቀ። በሀገር ውስጥ አይደለም በውጭ ያሉት በሙሉ ሆ ብለው ድጋፋቸውን ሰጡ። ይሄም በሙሉ በአንድ ጊዜ ኖ ሞር እየተባለ ሲጮህ የነበሩትን በሙሉ በአንድ ጊዜ ገለበጠ። ምን ያመጣሉ ከሚል አኳያ የኢትዮጵያ ህዝብ ሞራል ተነክቶ ነው ያለው። ሞራሉ ሊነካ አይገባም። በሀገር ጉዳይ ግን አልተኛም። አሁንም ቢሆን አሁን ህዝብ የሚፈልገው በቃ የኔ የምለውን ሀገር ማስጣል መቻል አለብኝ ነው። ይሄን ኮሌክት አድርጎ ይመራው ካል ነው የሚፈልገው። መንግስትን መገልበጥ ነው ወይስ ምንድን ነው? ኢትዮጵያ ለኢትዮጵያ ታስፈልጋለች። በቃ ኦልሬዲ እኮ አሁን እነሱ እኮ የለም። በአንድ በኩል ኦሮሚያም እኮ ተገንጣይ ናት። ይሄ ፋክት እኮ ነው መነጋገር ያለብን እኮ። እንዴት ኦሮሚያም ትገነጠል ናት? ምን ማስረጃ አለ ነው ዛሬ እኮ ምን ማስረጃ እንዴ? የኦሮሞ ድርጅቶች በሙሉ እኮ ተሰባስበው እኮ ነው በዚህ በጎረቤት ሀገር ኬንያ ተሰባስበው እኮ ወደ አንድ ጥምረት እኮ ፈጥረዋል። ክልሉን የቆዳውን ስፋት አትመለከትም? ሀገር እየመሩ በአንድ በኩል ካርታ ሌላ እየሰሩ የተለያዩ ክልሎች ውስጥ ሁሉ ቆዳ ግዛታቸውን አስፍተው። ስለዚህ የኢትዮጵያ ህዝብ መጀመሪያ ኢትዮጵያ ታስፈልገዋለች። ይሄን ህዝብ ሆ ብሎ ነው በቃ ሊጮህ ይገባል። ሆ ብሎ ሊነሳ ይገባል። መንግስት ሆይ ና ወደ ቅፋችን ብሎ ሊለው ይገባል መንግስትን። ዛሬ እኮ ምን ምክር ቤት እኮ የለም። እኔ እውነቱን ነው የምነግርህ ስልክ የተሽመደመዱ ጥያቄ መጠየቅ የማይችሉ ስለ አፋር መወረድና ስለ አማራ መወረድ መቼ አቀረቡ? ስለሚታረደው ህዝብ ጠንክሮ ማቅረብ መቻል የለባቸው? የሰው ልጅ መታረድ አለበት? በአንድ ቀን እስከ 300 አንድ ጊዜ ጣራ ከዛም በላይ
በታረደበት ጊዜ እኮ ሰው ታረደብ ይአልቅ እንዴት እንዲሆናል ብሎ እኮ መግለጫ እኮ መንግስታስ አንደውቱ ነው የዘገው አንዴ በመንጫ አንዴ በምን ይሄ ጣላት ነው ይሄ ህዝብ አብሮ የኖር ህዝብ አንዱ አንዱን መክፋት ኦሮሚያና ያማራ ማህበረሰብ አብሮ ይተዋለዱ አይደል አብሮ ስንት አመት ይኖሩትን አይደል ይያፈናቀሉ የሚያስወጡት የልጅ ልጃቸውን ምናምን አይተው ትግራይና አማራው አንድ አይደል ለምንድን ለማናቆር አስፈልገ ይሄ ችግር ሊፈታ የሚችል በማህበረሰብ ነው የፖለቲካ ፓርቲዎች ጉዳይ አይደለም ፖለቲካ ፓርቲዎች ኢትዮጵያን ጉዳይ የሚገቡበት ከሆነ ማጥ ውስጥ ነው የሚከቷት ማጥ ውስጥ ነው የሚከቷት የትኛውም የጠቀማት የለም በቃ አቅማቸውን አሁን እንደ ህዝብ ሆነው ከህዝብ ጋር ሆኖ ሊያገለግሉት መጀመሪያ ይገባቸዋል እንጂ ለምሳሌ ምርጫውን መግባት አልነበረባቸውም ጫፍ ድረስ ደረሱ አዩ ዓለም አቀፍ መስፈርቱን አላሟላ መንግስት ብለዋል እየተጠበቁ የነበሩት ምንድነው ሪዛይን ያደርጋሉ የሚለው በሙሉ ጥልቃሉ ብልጽግና መጀመሪያ ፓርቲ ነው ህጋዊነት አለው ያለው ችግሮቻችን እኮ ፖለቲካዊ ነው ምንጫቸው ስለዚህ የሚያስፈልጋቸው የፖለቲካዊ መፍትሄ አይደለም ወይ የፖለቲካ መፍትሄ ይሄን ስማ የፖለቲካ መፍትሄ የፖለቲካ ፓርቲዎች የኢትዮጵያን ህዝብ ችግር ሊፈቱ አይችሉም ችግሩን የፈጠረው ማን ነው ፖለቲካ ፓርቲዎች ናቸው ለዚህ ነው ማግለል መቻል አለ በቃ ገለልተኛ ሆኖ ቁጭ ብሎ ላይ ይገባ እንደ ዜጋ እነሱ የፖለቲካ ፓርቲ እንደ ዜጋ ነው የሚወሩት እንጂ እንደ ፓርቲ ውክልና አይደለም ይሄ ማህበረሰብ ከማህበረሰብ ሰላም ነው በኢትዮጵያ ውስጥ ሁሉን ይፈታል ችግሮቹን ይፈታል እርስ በራስ ይካካሳል የሀገር ሀብት የህዝብ ሀብት ነው ህዝብ ለህዝብ በህዝብ ለህዝብ ነው መስራት መቻል አለብን ይሄንን መርህ ነው መከተል ያለብን ህዝብ ለህዝብ በህዝብ ለህዝብ ነው መስራት መቻል ያለበት የኢትዮጵያ ችግሩን ይፈታዋል ከ31 ዓመት ሙሉ ካለፈው ከወታደራዊ ደርግ ስርዓተ ማህበር ወዲህ እየተሻለ ለይድከ በ31 ዓመት ቀላል አይደለም በእውነት ነው ብለው በአንድ ዓመት እንኳን ለውጥ እንኳን መጠነኛ ለውጥ እንኳን ይታያል ሰዎችን መመገብ አልቻለም ፊት እንኳን በልቶ ማደር ይቻል ነበር ዛሬ ግን መብላት የማይችልበት ሁኔታ ነው ሁሉ ነገር ሰማይ ነው በኑሮ በቃ ህዝቡ ብን ብሎ እንዲጠፋ ነው የሚፈልጉት እንዲሞት ነው የሚፈልጉት የሰው ልጅ እንዲፋፋ አይደለም የሰው ልጅ እንዲድን አይደለም መንግስት እዚህ ላይ ምን ያደርጋል ለምሳሌ የኑሮ ውድነቱን እንደምናቀው እንደ ዓለም አቀፍ ይሄው የኮሮና ቫይረስ ከተዛመተ ወዲህ የዓለምን የኢኮኖሚ ሁኔታ ያመሳቀለበት ያዛባበት ሂደት አለና እንደ ዓለም የመጣውን አንድ መንግስት ምን ሊያደርገው ይችላል አንድ የኢትዮጵያ መንግስት ምን ሊያደርግ ይችላል ነበር ያው እንዳለም የመጣቀውስ ነው ያው እኛም እንደማንኛውም ሀገራቶች ኤክስፖርት እናደርጋለን ኢምፖርት ምን አደርገው ምርቶች አሉ ምን አስገባው ምን አስወጣቸው ምርቶች አሉ ምናልባት ይሄ እንዳለም አቀፍ የፈጠረው የበሽታ የፈጠረው ቀውስ የሚያሳርፍብን ተጽኖ አይደለም ወይ ለምን መንግስት ላይ ብቻ አሳረፈ መንግስትን ተጠያቂ እናደርጋለን መጀመሪያም ኮሮና እኮ ኢትዮጵያ ውስጥ የገባ በመንግስት ግዢ ነው ማለት ይቻላል እኮ ሌሎች ሀገሮች እኮ የትኛውም ኮሙኒኬሽን ፕሌን አየር መንገድ በሚያቆምበት ሰዓት ኢትዮጵያ እንደልቦ ነበር ሲጓዜ ነበር ከቻይና ይዞት ነው የመጣው ዘግኖ ነው ይዞ የመጣው ስለዚህ በዛው ነው እንደው አየር መንገዳችን ቢቆም ምን ያክል ኢኮኖሚያችን ኖ ምንም ነገር ኢትዮጵያ ትስማኝ ይኸውልህ እኛ ለምሳሌ ዓለም አቀፍ ብድሮች ሁሉ በየትኛው አቅጣጫ በርዳታን በመን ይመጣል የሚያደለበው የነሱን የውጭ ባንክ ነው የመሪዎችን ነው እዚህ ካቢኔዎች በሙሉ የራሳቸውን ህንጻ መገንባት ነው እንደልባቸው መብላት መጠጣት እነሱ ይፈልጉት መሪ አዘዘው ነገር ይታዘዛል እንደ ባሪያ ያገለግላል መሪው በኢትዮጵያ ህዝብ ላይ ግን ህዝብን እንደ ባሪያ አድርጎ ደግሞ ይረግጣል እድሜውን ማራዘም የሚፈልገው ስልጣኑን ዘመን ነው አድርግ የተባለውን በሙሉ ይፈጽማል ስለዚህ የሚመጡ እርዳታዎች በሙሉ የኛን ለኢትዮጵያ ህዝብ የተቀሙ አንዳችም ነገር የለም ለምሳሌ በዳቦ እንኳን ራሳችን እንዳልችል ነው የሆነው ሰብል ይመረታል ማሳ ላይ እንዳለ ይቃጠላል ጎተራ ከገባ በኋላ ይቃጠላል መሬቱን ይነጠቃል በዚህ በስደት ነው ኢትዮጵያ ህዝብ ያለው በምን አይነት መርቱ መልኩ አምርቶ ራሱን መመገብ ይችላል ኢትዮጵያ እኮ ለመሬት ናት አንድ ክልል በቂ እኮ ነው አንድ ክልል ቢመረት በእውነት ነው ኢትዮጵያን አጥግቦ ነው የሚያበላው በዚህ ላይ ትኩረት የሰጠ የለም ሁሉም ያለ ሙያ ነው ሙያ በሙያተኛ ሙያው ላይ እውቀቱ ያለው ሰው ሙያና ሙያተኛውን ልናዛምድ ይገባል ይሄን ደግሞ ምን ለመስራት ደግሞ ህዝብ ሀገሩን ሲረከብ ብቻ ነው የባለቤትነት ስሜት ሲሰማው ነው እስኪ ምን ይሻለናል እቺን ሀገር ወደ ዘለቄታዊ ሰላም ለማሸጋገር እንዴት ብር ምናደርግ ይሻላል በሚል እቺን ጥያቄ ብቻ ለህዝብ ስጥ ህዝብ ተዋይቶ ሐሳቡን ያምጣው ጨምቆት ኢንፋይናል ያውጡ ኢትዮጵያችን ሰላም ትሆናለች ሁሉም ከመንግስት ጎን ይሆናል እያንዳንዱ ዜጋ ለሀገሩ ደህንነት ሊሆን ይገባል ትልቁ እኛ አላማችን እያንዳንዱ ዜጋ ለወገኑ ደህንነት ሊሆን ይገባል እያንዳንዱ ዜጋ የሀገሩን ሀብት የሚጠብቅ
ከመዝበራ ከተለያዩ ነገሮች በሙሉ የሚጠብቅ ደህንነት ሊሆን ይገባል። ዛሬ እንኳን እሱ ቀርቶ እንኳን ሰው ለማረ አይደለም የሄደውን ህግ አካል ቆሞ ነው የሚመለከተው። ወይ ተባበራል አላም ቆሞ ይሳለቅ ነው ምን መለከተው በዚህ ቻገለ። ስለዚህ ምን ይሻላል? እቺን ሀገር እንዴት አድርገ ለባለቤቱ ስጠው እንጂ እንዴ ለባለቤቱ እንዴት እናድርግ? ምን ብናደርግ ይሻለናል? ብዙ ምሁራኖች አሉ ስለዚህ ለህዝቡ እንስጠው። አገር የብለው እኮ ስለ አገር እኮ የሚሞተው እኮ ከምሁሩ የበለጠ እኮ ምሁሩ አንገቱን ቢደፋም ራሱ ማነው ይፈልግን አንገቱን ቢደፋም እኮ ገበሬው የበለጠ እኮ ይበሰለ እኮ ነው። ስለ ኢትዮጵያ እኮ የሀገርን ጥቅም ስለሚያውቅ ነው። በአንድ ጊዜ ተነስ ብሎ በሚባልበት ሰዓት ቅሌ ማቄ ሳይል እኮ ሞፈር ቀንበሩን ሰቅሎ እኮ ዘሎ የገባው ገበሬው እኮ ነው። መንግስት እውነተኛ የውይይት በር ክፍት ቢያደርግ ወደ እውነተኛ ለውይይቱ የእውነተኛ አቋም ይዞ ቁርጠኛ አቋም ይዞ ቢቀርብ ስልጣኔን ያሳጣኛል ብሎ ይሰጋል ብላችሁ ታስባላችሁ? ያ በወቅቱ ልናየው የምንችለው ነው። ህዝቡን ለምን ይፈራል ነው። እኛው ለምሳሌ የፓርላማ ውይይቱ ላይ ያቀረብነው አለ፣ ለምነታች መሬት አይወርድም ባለቤቱን ህዝብ ማግኘት ካልቻለ ውክልና አሁንም እኮ ያው እኮ ነው የራሱ የመንግስት የቀድሞ ወይ የህዋት የገነባው እንትን ውስጥ ካምፕ ውስጥ የሚመጣ ነው። አለም በብልጽግና ውስጥ የተገነባ የሚመጣ ለውጥ የለውም። ማህበረሰቡ ጋር ውረዱ ተብሎ ነው የተባሉት። በቃ ህዝብ ጋር እስካልወረዳችሁ ድረስ ትክክለኛ አይደለም ነው። እኔ ለዚህም እኮ ነው ሀሳቦችን ማንሳት የሚችል ህዝብ ነው ችግሩን እችን ሀገር ወዴት መለወጥ መቻል እንዳለበት ህዝብ ባነሳው ሀሳብ ላይ ነው እንጂ ሊወያይ የሚችለው ሌላው አካል በራሱ መንግስት በራሱ ሰዎች በሚያመጣው ይሄ እኮ ምን የምክር ቤት አባሎችን እኮ ራሱ የፈቀደውን ሰው እኮ ነው። እንደምናውቀው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ 1265 ተጸድቋል፣ ተቋቁሟል። በዚህም መሰረት የህዝብ ተወካዮች ምክር ቤት ሀገራዊ ምክክር ለማድረግ ከ600 በላይ ሰዎች ተጠቆሙለት። ከነዛ ውስጥ አዋጁ በሚፈቅደው መሰረት መልምሎ 42 ሰዎችን ለህዝብ ይፋረግ፣ ከሃይማኖት አባቶች፣ ከፖለቲካ ፓርቲዎች እንዲሁም ሀገር ሽማግሌዎች ጋር ተወያየ። ከህዝብ ዘንድም ወደ 2890 የሚሆን ሀሳቦችን በመቀበል ያን መንገድ ሰብስቦ እነዚያን ሀሳቦች ሰብስቦ በሃይማኖትን እድሜን ጾታን መሰረት ባደረገ መልኩ 11 ሰዎች እንድትዋቅሩ ነው የገለጸልን። እንዴት መንግስት ነው የመረጣቸው ትሉ ቻላችሁ እናንተ? ይህን ምን ሃይኖት ወደ ህዝብ ያልወረደ እኮ ነፃ ዲስከሽን በአደባባይ ላይ እንደመራረጣቸው እንዴትኮሚሽነሮች ሆነ የመጡት እንዴት በምን አይነት መልኩ ነው ነው ያንን ሰሌክት አድርጎስ የሚያመጣው እስከ ጥቆማ ከተደረገው ከማህበረሰቡ በትክክል እኔ ስሜ ተጠቁሞ ነበረውም እከሌን እኔ ጠቁሜ ነበረ። ስለዚህ በምን አይነት በየትኛው ኳሊፊኬሽን ነው ሊወርቅ የቻለው የሚለውን ህዝቡ ሊጠይቅ የሚችልበት መድረክ ምንም የተመቻቸ ነገር የለም። ትልቁ ማየት ያለብን እዚህ አሁን የህዝብ ተወካዮች ምክር ቤት ማብራሪያ ሰጥቶ ነበር በዚህ ዙሪያ ምናልባት አይታችሁት ከሆነ ዳር እኮ አድርግ የተባለውን እኮ ማድረግ ነው። በቃ እኮ ሌላ እኮ ምንም ነገር እኮ የለም። መለስ ዜናዊ እኮ ይሄን አድርግ ብሎ ይሰጣል። አሁንም አብይ ይሄን አድርግ ብሎ ይሰጣል ይሰጠ ነው። በቃ እኮ ማድረግ ነው። ሌላ ነገር ምንም ነገር ሊያመጣ መችል የለም። እኔ ቤተሰብ እየተወቀጠ ቤተሰቦች ለምሳሌ እየተወቀጡ ዝም እኔ የምል ከሆነ ይነት የኔ ውክልና ለቤተሰቦች ምንድን ነው ነው? አምባሳደር ምናልባት እስካሁን በተለይ በዚሁ በውይይቱ ዙሪያ መንግስት ምንም አይነት ተነሳሽነትም ቁርጠኝነትም የለውም ሲሉ ነበርና ከመንግስት ውጪ ሌሎች ተሳታፊ አካላቶች ምን ያክል ነው ቁርጠኝነታቸው ብላችሁ የምታስቡት? አሁን የሚጠበቀው ከኢትዮጵያ ህዝብ ነው። ምሁራኑ በተለይ በዚች ሀገር ፈተና ውስጥ በገባችበት ሰዓት ሊያስጥል ይገባ ነበር። ምሁራኑ ሁልጊዜ የሚቀሰቅሰውን ሀይል ይፈልጋል። ጥቂቶች ናቸው ዋጋ የሚከፍሉት። ጥቂቶች ዋጋ የሚከፍሉትን ደግሞ ያው የመንግስታዊ ችግሮችን እኛ እናውቀዋለን። በውስጡ ያለ ሰው ነው የሚያውቀው። ስለዚህ ይሄን ምሁሩን እኛ ድጋፍ ሰጥተን እኛ ልናወጣው ይገባል የኢትዮጵያ ህዝብ በሙሉ። ስለዚህ ለዚህም ነው ቅድም ያነሳውብህ ወጣቱ በአገር አቀፍ ነፃ የሆነ የራሱን ተቋም ለምንድን ነው የሚሞተው? ወጣቱ ለምን በየጊዜው መንግስት በተለዋወጠ ቁጥር ስርዓት መንግስታት ሰዎች በተለዋወጠ ቁጥር ለምንድን የሚሞተው? ሞት ለምን አይበቃም? በተፈጥሮ አለም በህግ ውሳኔ ካልሆነ በስተቀር ሞት ሊቆም ይገባል። ስለዚህ ከምስራቅ ያለው ምዕራብ፣ ከደቡብ ያለው እስከ ላይ እስከ ትግራይ ጫፍ ድረስ አንድ ሊሆን ይገባል፣ ሊተሳሰሩ ይገባል። የዚህን የወጣት ኃይል ደግሞ ልንጠቀም ይገባል። መልካም አምባሳደር፣ ምናልባት ሰዓታችን ስለገደበን እዚህ ላይ ውይይታችን የምናቆም ይሆናል። እዚህ ስቱዲዮአችን መጥተው ሀሳቦትን ስላካፈሉን እጅግ አድርጌ አመሰግናለሁ። እናንተንም ያጎልብታችሁ፣ ኢትዮጵያችንን ሰላም ያደርግልን፣ የፍቅር ሀገር ያደርግልን። እድሉን ስለሰጣችሁ ከልብ በኢትዮጵያ ስም አመሰግናለሁ።
የተከበራችሁ ተመልካቾቻችን በብሔራዊ መግባባት ለአንድነትና ለሰላም የናት ኢትዮጵያ ማህበር ሊቀመንበር ከሆኑት የሰላም አምባሳደር ፈንታውን ብርሃኑ ጋር የዛሬው የኛ መድረክ ፕሮግራማችን ይህን ይመስል ነበር። ከሳቸው ጋር ወቅታዊ ጉዳዮችን እያነሳን ቆይታ አድርገናል። ውይይቱን በማዘጋጀት ወደ እናንተ ያደረስኩት ጌትነት አሻግሬ ነበርኩኝ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር ቸር ቆዩ።